አንጋፋው ጋዜጠኛ አረፈ። ከማፋጠኑም በላይ የምርት ጥረትን ስራ አጥነትን የመሳሰሉትን ችግሮች በመቅረፍ በኩል ከፍተኛ አስተዋጽኦ እንደሚያደርግ በተለያዩ አካባቢዎች ተዘዋውረን ካጠናቀርነው ሪፖርት ለመረዳት ተችሏል። ለወጣቶች የምናስተዋውቃችሁ አንድ አንጋፋና ዝነኛ ድምጻዊ መስፍን ኃይሌን ይሆናል። ብዙዎቻችሁ መስፍን ኃይሌን ታውቁታላችሁ። እስቲ ዛሬ ችሎታውን ልምዱን ዕውቀቱንና በሙዚቃ ዓለም የተጓዘባቸውን ለወጣቱ እንዲያካፍል ብለን እዚህ ስቱዲዮ ድረስ ጋብዘን አነጋግረነዋል። በቅድሚያ መስፍን እንደሚታወቀው አብዛኛው ጊዜ የኪነት ሰዎች፣ ስፖርተኞች፣ ታዋቂ ሰዎች አንተ አይባሉም፣ ያው አንተ ተብለው ነው የሚጠሩት። እኔም አንተ ብልህ ቅሬታ እንደማይሰማ ተስፋ አደርጋለሁ። በቅድሚያ ወደ ሙዚቃ ዓለም ህይወት እንዴት ሊያመራ እንደቻለ ብትገልጽልን ከዚህ ብንጀምር ውይይቱን። ጓድ ሜጀር ጀነራል ረጋሳ በየሶስተኛው አብዮታዊ ሰራዊታችን ዋና አዛዥ እንደመሆኑ መጠን በቅርብ ጊዜ ተካሄደ ፊልሚያ እንዳለና ውጤቱስ ምን እንደሆነ ቢገልጹልኝ። ጓድ ፕሬዚዳንት የክብር ስፍራቸውን ለመያዝ በከፍተኛ የትምህርት ጉባኤ አባላትና በዩኒቨርሲቲው ኃላፊዎች ታጅበው ወደ አዳራሹ ሲያመሩ የዕለቱ ተመራቂዎችና በአዳራሹ የተገኙት እንግዶች ጓዳዊና ደማቅ አቀባበል አድርገውላቸዋል። ወግ ፈሊጡ የዩሊንታ በውስጥ እሳት በውጭ ፈገግታ የሆዱን ውስጥ ለውስጥ ያፈነ በውስጥ ማብሰልሰል በተንኮል የተካነ አለሳልሶ ጥርስን ሰጥቶ እርግም መስሎ ከሰው ልብ ገብቶ እባብ ሆኖ ይናደፋል መርዙን ረጭቶ ታዲያ ጥርስ ለደስታ እንጂ ለመሳቂያ ያላፈጣጠሩ ካደረግነው መደለያ ጥርስ የውበት እንጂ እንዴት ይሆን ሰው መግደያ። ዝግጅቱ በብሔራዊ ቲያትር የባህል አዳራሽ መስከረም መጀመሪያ ላይ ተከፍቶ እስከ መስከረም 27 የቆየው የኮሪያ ህዝባዊ ዲሞክራቲክ ሪፐብሊክ ኤግዚቢሽን ነው። የተወለደው አዲስ አበባ ከፍተኛ 3 ቀበሌ 32 ተክለ ሃይማኖት በተባለው ሰፈር በ1953 ዓመተ ምህረት ነው። የአንደኛና የሁለተኛ ደረጃ ትምህርቱን በዘራይ ደረስና በተፈሪ መኮንን ትምህርት ቤቶች ተከታትሏል። ለእግር ኳስ በነበረው ፍቅርና ስሜት በቀበሌ ብሎም በከፍተኛ ከዛም ለብሔራዊ ቡድን በበረኛነት እስከመመረጥ በቅቷል። ጃምቦ የተሰኘውን የልጅነት ቅጽል ስም ያገኘው በወቅቱ ከነበረው ፈጣን ጀት ጋር በማነጻጸር በጥሩ የእግር ኳስ የበረኛነት ችሎታው የተሰጠው ቅጽል ስም ነበር። ጌታቸው አሰፋ እዛ ሰፈር የታወቀ በረኛ ነበር። የዛ የበረኛነት ችሎታው የድረስ ዘለቀ? ጃምቦ የሚለው ቅጽል ስሙስ ከምን ጋር ተያይዞ የተሰጠው ነው የሚለውን ደግሞ በጥቂቱ እናንሳ።
እኔ በእግር ኳስ በበረኝነት እጅግ እጅግ በጣም ታዋቂ ነበርኩኝ። በተለይ መሀል አራዳ በሚባለው ከማዘጋጃ ቤት ፊት ለፊት ባለው ሜዳ ላይ በጣም ታዋቂ ለኢትዮጵያ ብሔራዊ ቡድን ድረስ የተመረጡ ልጆች ጋር ነበር አብረን የምንጫወተው። ለምሳሌ ለማ ክብረትን እንውሰድ፣ ኢትዮጵያ ብሔራዊ ቡድን ተመራጭ በረኛ ነው። ኤርሚያስ ወንድሙን እንውሰድ፣ ሲራክን እንውሰድ፣ ሂሩዊን እንውሰድ። እነዚህ ሁሉ ከኔ ጋር የተጫወቱ ናቸው። እኔ በአዲስ አበባ ማዘጋጃ ቤት ለካቴድራል ቡድን ተሰልፌ ስጫወት በማሳየው የበረኝነት ችሎታ የኦሜድላ ቡድን አሰልጣኝ የነበሩት አቶ አለማየሁ የሚባሉ እንዲሁም የሸዋ ክፍለ ሀገር የስፖርት ኮሚሽን ኃላፊ የነበሩት አማሀ በጋሻው ውድድሩን ሲመለከቱ እዛ እኔም ባዩ መሰረት በቀጥታ ለኢትዮጵያ ወጣት ቡድን ምርጫ ውስጥ አካተቱ። ከዛም በብሔራዊ ቡድን ውስጥ ልምምድ እየሰራን እየተጫወትን ተጫዋቾች እርስ በርስ እየጠግባበት ስንሄድ በአጋጣሚ እድሜ ማነስ ብቻ ከወጣት ብሔራዊ ቡድን ተቀንሼ፣ ነገር ግን ውድድሩን እንድትከታተል እስከ ሞሪሸስ ድረስ ለመሄድ በቅቻለሁ እና በእግር ኳስ ታሪኬ የሰላሳ ሁለት ቀበሌም እንዲሁ ተጫዋች ነበርኩኝ። የከፍተኛ ሶስት ቀበሌ ሰላሳ ሁለት ተጫዋች ነበርኩኝ። በእግር ኳስ ጨዋታ ወቅት ችሎታዬ ይህ ነው አይባልም። በኢትዮጵያ ፉትቦል ፌዴሬሽን በተመዘገበው የተክለ ሃይማኖት እግር ኳስ ክለብ በረኛ ሁኜ በመጫወት ከህፃናት ወደ አንደኛ ዲቪዚዮን ተላልፌ በመጫወቴ ምክንያት እስካሁን ድረስ በቋሚነት ይሰጡኝ የነበሩ ቲሴራዎች ሁሉ በእጅ አሉ። ከተክለ ሃይማኖት ወጥቼ እንዲጫወት ቅዱስ ጊዮርጊስ ስፖርት ክለብ፣ ፈጣን፣ ብራሪ ኮከብ የሚባሉ ቡድኖች ሁሉ ጠይቀውኝ የተክለ ሃይማኖት ቡድን በወቅቱ የነበሩት ጠንካራ አመራሮች አለቅም በማለታቸው ነው እንጂ እኔ ከፍተኛ ደረጃ መድረስ የእግር ኳስ ተጫዋች እንደሆንኩኝ ማንም ያውቃል። እና የእግር ኳስ ችሎታዬ በበረኝነት ብቻ ሳይሆን በሰባት ቁጥርን ቦታ ተሰልፌ በርካታ ግቦችን አስቆጥራለሁ። ለቀበሌ 32፣ ለከፍተኛ 3፣ እንዲሁም መሀል አራዳ እና ካቴድራል እንዲሁም ጃሊያ ለሚባል የየመን ቡድን በመጫወት ትልቅ አድናቆትን ከማተረፌ በላይ አንድ መሐመድ ሙሰኢድ የሚባል ሰው ወደ የመን በሚጓዝበት ጊዜ ለአስር ቀን ወደ የመን ይዞኝ ኤደንንና ሰንአን አስተዋውቆኛል። እስከዚህ ድረስ ነው እንግዲህ ወደ ሌላ ቡድን እንዳልሄድበት ነው የጃሊያ ሰው መሐመድ ሙሴ የሚባሉት እዛ ሄዶ ለአስራ አምስት ቀን ያስቀመጠኝ። ለምንድን ነው ጃምቦ የሚለው ስያሜ ተሰጥቶ የነበረው? በወቅቱ ምን መሰለ፣ ጃምቦ የሚል መጠሪያ ያገኘሁት እንደውም ጌታቸው አሰፋ ይታወቅ ነበር፣ ጃምቦ ነበር የሚለው ጠቅላላ ህብረተሰቡ። አንደኛ ነገር እጅግ እጅግ ፈጣን ተጫዋች ነበርኩኝ። በሁለተኛ ደረጃ ደግሞ ነገሮችን ሲልኩኝ በፍጥነት እሄዳለሁ፣ በፍጥነት እመለሳለሁ እና ከጃምቦ ጄት አይሮፕላን ጋር ስያሜ ከመጣ በኋላ ስያሜ የሰጡኝ ይመስለኛል እና በዛው ጃምቦ ተብዬ ችሎ እንደውም ስቴዲየም አካባቢ ሁሉ ጃምቦ ነበር የምንበለው። እንግዲህ ትንሿን ሜዳ ታውቃታለህ፣ ስቴዲየም ከጎናቸው ይሄድ እዛ ቦታ ስንጫወት ጃምቦ ጃምቦ እየተባለ ነበር ይጮህ የነበረው እና የጃምቦ የወጣልኝ ስም ፈጣን ነው። ጃምቦ ጀትም በዛን ዘመን ነው መሰለኝ የኢትዮጵያን ምድር የረገጠው እና ከዛ በኋላ ነው ሌሎች ጃምቦ ተባሉ እንጂ የመጀመሪያ ስያሜ ያገኘሁት እኔ ነኝ ተቦርነ። ስለዚህ ከፍጥነት ጋር በተያያዘ ነው ማለት? ከፍጥነትና ከችሎታ ጋር ጃምቦ ጀትን ኤርፕሌን የመሰለ የሚወዳደረው አልነበረም በፈጣንነቱ እና ከዛ ጋር ተያይዞ ወጣ። እጅግ በጣም ወፍራም ነበርኩኝ። ከዚህ በመነጨ ስሜት ይመስለኛል ሰዎች ይህን ስያሜ ያገኘሁት አዲስ አበባ ስቴዲየም ነው። ከርቀት የተመታችውን ኳስ አንግል ጥግ ተወርውሬ በመያዜ ጃምቦ ጀት አለ። ከዛ በኋላ ነው ጃምቦ የቀጠለው እልሃለሁ። ቤተሰቦችም ስሜን ጌታቸው ረሰው ጃምቦ ይሉኝ ነበር። ለጋዜጠኝነት በነበረው ልዩ ስሜት በ1975 የኢትዮጵያ ቴሌቪዥን ባልደረባ ሆኖ የመንግሥት ለውጥ እስከተደረገበት 1983 ዓ.ም አገልግሏል። በኢትዮጵያ ቴሌቪዥን የ8 ዓመት ቆይታው ከየአቅጣጫው ከሙዚቃ ወደ ዝግጅት፣ ከዝግጅት ወደ ሙዚቃ እያልን መጪውን 35 ደቂቃዎች አብረን እንቆያለን። አሁን ወደ መጀመሪያው ዝግጅታችን ስናመራ
በሀገራችን ለሚገኙ ከፍተኛ መካከለኛና አነስተኛ ተሽከርካሪዎች ጎማና የውስጥ ላስቲክ በማምረት ከፍተኛ አገዛ በማድረግ ላይ የሚገኘው የአዲስ ጎማ ፋብሪካ አቅርቦቱን የበለጠ አስተማማኝ ለማድረግና የአገልግሎት አሰጣጡንም ይበልጥ ለማስፋት ፕሮጀክት ጀምሮ በማከናወን ላይ ይገኛል። ለወጣቶች የምናስተዋውቃችሁ አንድ አንጋፋና ዝነኛ ድምጻዊ መስፍን ኃይሌን ይሆናል። ብዙዎቻችሁ መስፍን ኃይሌን ታውቁታላችሁ። እስቲ ዛሬ ችሎታውን፣ ልምዱን፣ ዕውቀቱንና በሙዚቃ ዓለም የተጓዘባቸውን ለወጣቱ እንዲያካፍል ብለን እዚህ ስቱዲዮ ድረስ ጋብዘን አነጋግረነዋል። በቅድሚያ መስፍን እንደሚታወቀው አብዛኛው ጊዜ የኪነት ሰዎች፣ ስፖርተኞች፣ ታዋቂ ሰዎች አንተ አይባሉም፣ ያው አንተ ተብለው ነው የሚጠሩት። እኔም አንተ ብልህ ቅሬታ እንደማይሰማ ተስፋ አደርጋለሁ። በቅድሚያ ወደ ሙዚቃ ዓለም ህይወትህ እንዴት ሊያመራ እንደቻለ ብትገልጽልን ከዚህ ብንጀምር ውይይቱን። ልዩ ዘገባ የመሳሰሉ ዝግጅቶችን በማቅረብ ተወዳጅ ነበር። በኢትዮጵያ ሙዚቃ ታሪክም የተለያዩ የሙዚቃ መስል ቅንብሮች ላይ በመሳተፍ አዲስ አቀራረብ ከተቆሙት አንዱ ነበር። ከተሳተፈባቸው የቪዲዮ መስል ቅንብሮች መካከል ጥቂቶቹ ቀጣዮቹ ነበሩ። ተወዳጅ ከሆኑለት የቴሌቪዥን ዝግጅቶቹ በተለይም ከልዩ ዘገባዎቹ መካከል የአዲስ አበባ ዩኒቨርሲቲ ምርቃት ዝግጅት በአብዛኛው በእርሱ የተሰሩ ዝግጅቶች የሚበዙ ሲሆን ለማሳያነት ቀጣዮቹ ይታወሳሉ። ጓድ መንግስቱ ኃይለ ማርያም በከፍተኛ የትምህርት ጉባኤ አባላትና ከዩኒቨርሲቲው ኃላፊዎች ጋር ተዋውቀዋል። ጓድ ፕሬዚደንት የክብር ስፍራቸውን ለመያዝ በከፍተኛ የትምህርት ጉባኤ አባላትና በዩኒቨርሲቲው ኃላፊዎች ታጅበው ወደ አዳራሹ ሲያመሩ የዕለቱ ተመራቂዎችና በአዳራሹ የተገኙት እንግዶች ጓዳዊና ደማቅ አቀባበል አድርገውላቸዋል። ከዚያም እጩ ምሩቃኑን በቅደም ተከተል መሰረት የየኮሌጁ ዲኖች ለጓድ መንግስቱ ኃይለ ማርያም በሚከተለው አኳኋን አቀርበዋል። በዚሁ በአዲስ አበባ ዩኒቨርሲቲ ውስጥ ነው ወይንስ በሌላ የሥራ መስክ ተሰማርተው? በዚሁ በአዲስ አበባ ዩኒቨርሲቲ የኬሚስትሪ ዲፓርትመንት ውስጥ። እሺ፣ ወደፊትስ እንደው በዚህ ሙያው ተመሳሳይ የሰለጠነ የሰው ኃይል ለማፍራት በርሶ በኩል የሚያደርጉት ጥረት ምንድነው? እኔ ተምሬ ለዚህ ለመብቃት ሁሉ ሌሎችም ወጣቶችን ያለኝን እውቀት የማካፈል የማስተማርና አቅሜ በፈቀደ ሁሉ ለጥሩ ደረጃ ለማድረስ ከፍተኛ ጥረት አደርጋለሁ። ዲን ደምሱ ገመዳ የድህረ ምረቃ ትምህርት ቤት ዲን ነዎት።
የአዲስ አበባ ዩኒቨርሲቲ ዘንድሮ ለመጀመሪያ ጊዜ ሁለት ኢትዮጵያውያንን በፒኤችዲ ዲግሪ አስመርቋል። አሁን ለመጠየቅ እንፈልጋው ይህ የትምህርት ይሄ ፒኤችዲ ትምህርት ለመቀጠል ወደፊት ምን እቅድ እንዳለ ቢነግሩኝ። አዎ እንደምታወቀው የፒኤችዲ ፕሮግራም በከፍተኛው የትምህርት ደረጃ ነው። በዘንድሮ አሁን በኬሚስትሪ ሁለት ተማሪዎች ፒኤችዲ ፕሮግራም አግኝተዋል። ሌሎች ፒኤችዲ ፕሮግራሞች ጀመርናቸው አሉ። በባዮሎጂ ለምሳሌ ከሁለት አመት በፊት ፒኤችዲ ፕሮግራም ተጀምሯል። ከአንድ አመት በፊት በቋንቋ ማለትም እንግሊዘኛን እንደ ሁለተኛ ቋንቋ በማስተማር ተጀምሯል። ጸድቀው በቅርብ ቀን ውስጥ ደግሞ ፕሮግራም የሚጀመርባቸው ፒኤችዲ ፕሮግራም የሚጀመርባቸው የትምህርት መስኮች አሉ። ለምሳሌ ያህል ለመጥቀስ በታሪክ፣ በሊንግዊስቲክስ፣ በሊትሬቸር እንዲሁም ደግሞ በአምስቱ አመት ፕላን ውስጥ ማለት በ1982-86 ባለው ጊዜ ውስጥ በርከት ባሉት የትምህርት መስኮች ፒኤችዲ ፕሮግራሞች ይጀመራሉ። ይሄም ደግሞ የድህረ ምረቃ ፕሮግራም የእድገት ውጤት ነው። 10 አመት ያህል በማስተርስ ፕሮግራም ሲካሄዱ ቆይተዋል። እነኚህ ፕሮግራሞች እድገታቸውን ጨምረው ቁልፍ በሆኑ በአገር በሚፈለጉ የትምህርት መስኮች ፒኤችዲ ፕሮግራሞች ደረጃ በደረጃ እንደሚጀመሩ ግልጽ ነው። የኢሂድሪ መንግስት ከሻቢያና ከወያኔ ጋር ያደርግ በነበረው እልህ አስጨራሽ ውጊያ በተለያዩ የጦር ግንባሮች በመገኘት አስገራሚ ጥያቄዎችን ከሚያቀርቡ ጋዜጠኞች አንዱ ነበር። ከነዚህም መካከል ቀጣዩ ይጠቀሳል። ወደ ሌላ ደግሞ አንድ ታሪክ ይዤ ልሂድ። በወቅቱ እንግዲህ በሙያ ላይ ባደረከው ቆይታ እንዳልኩት ለሀገራቸው በተለያየ ሙያና ዘርፍ ያገለገሉ አንቱ የተባሉ ባለሙያዎችን የማናገር እድሉን አግኝተሃል። ያንተ ጥረትና ትጋት እንዳለ ሆኖ እስቲ ቴክኒሻላችን ፓርትቱን ጋብዥንኝና ጌታቸው ይህን ቃለ ምልልስ መቼና እንዴት እንዳደረገ ያወራናል። ጓድ ሜጀር ጄኔራል ረጋሳ በየሶስተኛው አብዮታዊ ሰራዊታችን ዋና አዛዥ እንደመሆኑ መጠን በቅርብ ጊዜ ተካሄደ ፊልሚያ እንዳለና ውጤቱስ ምን እንደሆነ ይገልጹልኝ። እንግዲህ ሜጀር ጄኔራል ረጋሳ ጅማ በርግጥ አሁን ይሄን ቃለ ምልልስ ሲሰጡ ሁኔ ካለኝ መረጃ አንጻር ወደ መጨረሻው ይመስለኛል። ምክንያቱም እሳቸው የሶስተኛው አብዮታዊ ሰራዊት አዛዥ የሆኑት ወደ መጨረሻ አካባቢ ነው እና ደሴን ሰሜን ሸዋን ጨምሮ ይሄ ሰራዊት ከትግራይ ከለቀቀ በኋላ በእሳቸው አዛዥነት ይንቀሳቀስ ነበር። ግን ታሪኩ እንዴት እና መቼ የሆነ ነው እስኪ አውራኝ ጌታቸው። ይመስለኛል 1980 ዓመተ ምህረት ይመስለኛል በትክክል ሰሜን ሸዋ ውስጥ ነው። ወያኔ ወደ ደሴ ገብቷል። ወደ ደሴ አካባቢ እየተጠጋ ነው። በዚሁ ጊዜ የደርግ ለወታደሮቹ ልዩ ልዩ ሽልማቶች ያበረክት ነበረ፣ ኒሻን ይሰጥ ነበረ እና ጀግና ለተባሉ ሰራዊቶች። በወቅቱ እኔ በጥበቃ ነበር የሄድኩት ሰሜን ሸዋ አካባቢት የወያኔ መንጋ ጁሃር ውስጥና ሌሎች አካባቢ ስለሰርፈር በጥበቃ ነበር የወሰዱን እና እዛ ደረስን። ከደረስን በኋላ ለሰራዊቱ ሽልማት ይሰጣል። እኔ በወቅቱ መሰረታዊ ጥያቄ ነው የጠየኳቸው ለጀነራሉ። አንደኛ ነገር ወያኔ እዚህ ጁሃር አለ፣ ዱር ውስጥ አለ፣ ገደል ውስጥ ይታያሉ፣ እናንተ ደግሞ እዚህ ትሸልማላችሁ፣ ምንድን ነው ነገሩ? ግራ አጋባም ወይ? ወደ ደርሴም አካባቢ ተቃርበዋል፣ እንዴት ነው ብዬ ጠየኳቸው። ስጠይቃቸው ካሉበት ቦታ ለመደምሰስ የሰራዊትን ብቃትና ንቃት ለመጠበቅ ስንል የግድ ይህን ሽልማት ማበርከት አለብን። ሽልማቱ ደግሞ ጊዜ ጠብቆ የሚሰጥ ስለሆነ ከጊዜው ማለፍ የለበትም ተብሎ ማዕረግም ምናምንም የተሰጠበት ወቅት ነበር እና ጀነራሉን በሚገባ በደንብ አድርጌ አነጋግሬያቸዋለሁ እና አይተህ እንደሆነ አላውቅም፣ ፊልሙን አሁንም በእጅ አለ። ጀነራሉ ጋር ጥያቄን ጨርሻለሁ፣ ከልብ አመሰግናለሁ ስላቸው አንድ እርምጃ ወደኋላ ሄደው ሰላምታ ነው የሰጡኝ። አንድ ጀነራል ለአንድ ጋዜጠኛ ኢማጂን ይታይ በወቅቱ ምን ያህል እኔ እንግዲህ በህዝብ ዘንድ በሰራዊቱ ዘንድ ሁለተኛው አብዮታዊ ሰራዊት አስመራ ሲሄድ የሚደረግልኝ አቀባበል ልነግርህ አልችልም። ስለዚህ ምንን ያመለክታል ማለት ነው? እኔ ትክክለኛውን ጥያቄን መሰረታዊ ጥያቄ ደግሞ
ጎሽ እሰይ አላልኩም። ምክንያቱም ቀኑን ደርሷል እንደምታዩ 81 አካባቢ ስትሸልም ከአመት በኋላ ነው 83 የገቡት አይደለ? እና እንደዚህ አይነት ጥያቄ እናቀርብ ነበረ። ቀጥታ በቃ የድፍረት ጥያቄዎችን ጀምሬ ነበር፣ የድፍረት ጥያቄዎችን። ምክንያቱም እናያቸው ገደል ገደሉ ጁር ውስጥ የወያኔ መንጋ ግራና ቀኝ እንዲሽከረከር ነበር። እዛ ጠበንጃውን ይዞ ግራና ቦምቡን ታጥቆ ግራና እየተሽከረከረ፣ እዚህ ደግሞ መሀል ሜዳ ላይ ሽልማት ይሰጣል። ለምን እንዴት ተደረገ ብለን ይህን ጥያቄ በወቅቱ እያቀረበን ነበር ተብሎ እና ያ ወቅት ያኔ ነው ልልህ ነው። ታሪካዊ ነው። በጣም የሚገርመው ነገር ጌታቸው፣ ይሄ እንግዲህ በትክክል እኔ ጋር ባለኝ መረጃ 1982 አጋማሽ አካባቢ ነው፣ ወደ መጋቢት ምናምን አካባቢ አራምሽግ፣ መሀል ሜዳ፣ የተለያዩ ቦታዎች ቁጥጥር ስር ሆነዋል። ግን ከፍተኛ ተጋድሎ ይደረግ ነበር። ወረኢሉ ወረኢመኑም አካባቢ እንደዚሁ የኢትዮጵያ ሰራዊት ከፍተኛ ተጋድሎ ያደርግ ነበር። በዛ ወቅት ያደረግከው በጣም አስገራሚ ቃለ ምልልስ ነው። እንዲያው ለማስረጃ ካኖርኳቸው የታሪክ መዛግብት አንዱ ነው ማለት እችላለሁ። ውስጥ ደግሞ ታሪካዊ ሰው ይህን ሁሉ ማን አንተ ጋር መገኘቱ እኔ በጣም በጣም ነው የገረመኝ። ተቦርና በጣም በጣም ታሪካዊ የማስረጃ ጥሩ አርካይቭ ኢትዮጵያዊ ነኝ። አርካይቫችን ከልቤ ነው ምነግር። ከምወደው የጋዜጠኝነት ሙያ እና 8 ዓመት ካገለገለበት የኢትዮጵያ ቴሌቪዥን በአቶ በረከት ስምኦን ልዩ ትዕዛዝ የመንግስት ለውጥ ሲደረግ በግፍ ከተባረረ በኋላ በግሉ ሶከር ስታር የተባለውን የራሱን የስፖርት መጽሔት በማዘጋጀትና በየሳምንቱ ለአንባቢያን ከማቅረብ በተጨማሪ በዚሁ መጽሔት ስም ለመጀመሪያ ጊዜ በሚባል ደረጃ ታዋቂ የሀገር ባለውለታዎችን የሚዘክር የሽልማት ድርጅት አቋቁሟል። በዚህ የመጽሔቱ ስም በተቋቋመ የሽልማት ድርጅቱም ለኢትዮጵያው የሙዚቃ ንጉሥ ጥላሁን ገሰሰ፣ ማህሙድ አህመድ፣ አረጋኸኝ ወራሽን ጨምሮ ለበርካታ የኪነ ጥበብ ባለሙያዎች እንዲሁም ከአትሌቶች ለሻለቃ ኃይሌ ገብረስላሴ፣ ለኮሎኔል ደራርቱ ቱሉ፣ ለቀነኒሳ በቀለ፣ መሰረት ደፋር፣ ጥሩነሽ ዲባባን ጨምሮ ሽልማትና ማበረታቻዎችን በማበርከት ፍቅርና አክብሮቱን ገልጿል። ጋዜጠኛ ጌታቸው አሰፋ ከጊዜ በኋላ በስኳር ህመም ምክንያት የአይን ብርሃኖቹን አጥቶ ከቤቱ አለ። በእነዚህ ፈታኝና አስቸጋሪ ወቅቶች ብዙ የህይወት ፈተናና ውጣ ውረድን እንዳሳለፈ ይናገር ነበር። በሙያውም ሆነ በአገልግሎቱ ማነህ የትነህ ያለው ባለመኖሩ እጅግ ያዘን ነበር። ይህም ባለሙያ በሙያ ዘመንህ ያበረከትከው ምንድን ነው? የት ነው የወደከው? አሁን ያለህበት ሁኔታስ ምን ይመስላል? በሚል ፈልጎ ለማግኘት ጋዜጠኛ መሰረት ደሳለኝ ከኢትዮጵያ ቴሌቪዥን የፍለጋ ፕሮግራም አዘጋጅና በኢትዮ 360 የማን ይናገር ዝግጅት ፈልገው ካገኙት መካከል ይጠቀሳሉ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንዴት አላችሁ? በዛሬ የፍለጋ መሰናዷችን ወደ እናንተ የምናደርሰው እንግዳ እንግዲህ በኢትዮጵያ ሬዲዮና ቴሌቪዥን ድርጅት ውስጥ በያኔው አጠራር በማስታወቂያና መርሃ ብሔር ሚኒስትር ውስጥ ማለት ነው እንግዲህ ያኔ ብላክ ኤንድ ዋይት በነበረበት ሰዓት ላይ ለበርካታ ዓመታት በጋዜጠኝነት ሙያ ያገለገሉ አንጋፋ ጋዜጠኛ ይሆናል። እዚህ ተክለ ሃይማኖት አካባቢ እንደሚኖሩ እናውቃለን እና ቤታቸውን አፈላልገን ከእሳቸው ጋር ሸጋ የሆነ ቆይታ ልናደርግ ወደናል። አብራችሁ ነው ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል? ሳምንታዊ ከያቅጣጫው ፕሮግራማችንን ይዘን ቀርበናል። የፕሮግራሙ አዘጋጅ ጌታቸው አሰፋ፣ የፕሮግራሙ መሪ አለሙ ቶሎሳ ዝግጅታችንን እናቀርባለን። ከዛ በፊት ግን አንድ ሙዚቃ እንጋብዛችኋለን። ጋዜጠኛ ጌታቸው አሰፋ የልፋቱን ያህል ብዙ ሳይባልለት ከስኳር ህመም ጋር በተያያዘ በሕክምና ሲረዳ ቆይቶ መጋቢት 12 2014 ሰኞ አመሻሹ ላይ በ61 ዓመቱ ይህችን ምድር ተሰናብቷል። ጋዜጠኛ ጌታቸው አሰፋ የሁለት ልጆች አባት ሲሆን የቀብር ስነ ስርዓቱም በሳህሊተ ምሕረት ቤተ ክርስቲያን ማክሰኞ መጋቢት 13 2014 ከቀኑ 9 ሰዓት ተፈጽሟል። የምንጊዜ ሚዲያ ዝግጅት ክፍል ለቤተሰቦቹ ለወዳጅ አድናቂዎቹ መጽናናትን እየተመኘን የሟችን ነፍስ ይማር እንላለን።